ስሜ እንግዳ ተገኘ ባላለው ካምባጨራ ቀበሌ ከደጎማ ከተማ ከወረዳ ማክሰኝት ከማከለዊ ጎንደር የመጣውት ነኝ። የመጣውትም ሐምሌ 18 ማሰልጠኛ ውስጥ ገብቼ ወር ሰልጥኜ በአንድ ተመርቄ አደባርቅ ከተማ ላይ መሳሪያ ተረክቤ ዳና ከተማ ከሚባለው ህጀ ግዳጅ ብርብራ በረሃ ላይ ገብቼ መስከረም 10 ላይ ከጣቱ 3 ሰዓት ተማርኬያለሁ። የነበርኩበት ክፍለ ጦር ጣና ነው። ሶስተኛ የሻለቃ ሶስተኛ የመቶ ሁለተኛ የሻምበል ስልጠናት መለሳለህ በማለት ነው እንጂ ውጊያ ገባለሁ ይያላሰብኩም ነበር። የወር ስልጠናውን አካጄ ልጆችን ላሳድግ ነበር። ያው አሁን ልጆቼ ግን ዝም ብለው ተበትነው ነው ያሉ። እንዴት ነው ላለው ደና ናቸው ይላለው። መሬቴንም አከራይቻለሁ። ያከራየሁትን መሬት ያው የተከራዩት ሰዎች ከውነው አጭደው ወቅተው ከውነው እንዲይዙልኝ አሳስባለሁ። ልጄም ደግሞ ወንዱ ልጄ ጸዳ ከተማ ላይ ሰው ስላገባው ስላሰማራው ሴቷ ልጄ ከሚታቸው ስለሆነ የልጆችን ደህንነት ፈልጋለሁ። ይሆንም እሱ ከለለ በማለት የሚስቴ እናት አባቴ ያው ቤቱን እንዳያፈርሱብኝ ለቀበሌው እንዲስተላለፍ ፈልጋለሁ። የለም ሙቷል ብሎ እንዳያፈርሱት ቤቱ በቀበሌው ታግዶ ቤቱ እንዲያዝልኝ ልጆችን ይዤ ማሳድግበት ነው።